አለላቴ ነው። ጎንደር የፋሲል ህዝብ ስሪት የአገር አድባሩ እናት የተራሮች እናት የደጀን ሰንሰለት የታሪክ ሰገነት የጣና መነሻ የውትር መንገሻ የስልጣኔ መነሻ የስልጣኔ መናገሻ የብና ጠጅነሽ የደንቢያ ወተትሽ ጎርጎራና አደርጊ እርጥብጨፍ ከንቦሳ በአንድ አሳዳጊ አርማ ጭሆ ሰንጋ በለሳ ሙክቱ የደንቢያ ጊደሩ የፋርጣ ጠቦቱ ሁሉም በእጇ ነው ጎንደር 44 የጃኖራ ለበን በየዳና ጠለምት ወዳ ወንዱ ዳባት ጠቅዲያ አርማ ጭሆ ቦታው ጦር ሰብቃን እንኳን ጥይት ጭሆ መተማና ጭልጋ ሴቱም ወንድ ነው ካፈር ሲጠጋ ቋራ የልጅ ካሳ ለፋጣ ቁሳ አርባያ በለሳ እንኳን ለእህል ውሃ ለነፍሱም አይሳሳ ፋርጣና አለም ሰጋ ድልበር ወይን አደጋ እምነት ያበድራል ታምኖ ለተጠጋ ደራና ፎገራ ስሜን ጃና ሞራ ደንቀዞ ዛንተራ ጠላትን መራኪ በተራ በተራ ስማዳና ጋይንት ሁመራ ወልቃይት ጎንደር አፈርሽን ዳግም ልቀልበት ጎንደር የንግዳው ድማ ከይፋግ እስከ መተማ በቅሎ ጫኝ እስከ ምጽዋ ከጭድጋ ሀገረ ምስር አሰናሳኟ ከወርቅ እስከ ሀር ከይፋግ ጃንጃሮ ድረስ ጓል መጋቢ ጎንደር ጎንደር ትወደስ ጎንደር መማፀኛ የሀገር ወንዙ እረኛ ሀገር ሲከፋት ከፊት በምንሽርና በጸሎት አጼ ፋሲል መናገሻ የቴዎድሮስ መነሻ የአዲያም ሰጋድ እያሱ የአዲያም ሰገድ እያሱ የታማኙ ገብርዬ ጎሹ የኮሎኔል ፈንታ እናት የአገር አውራ የአገር እናት የደጃዝማች አያለው ተመኙ የደጃዝማች አያለው አማኙ የደጃዝማች አዳነ መኮንን ለይቶ መች ቅንድብ ካይን የራስ አሞረው ውብነህ የልፍ ወንዶች መፍለቂያ የአገር አድባሩ መከበሪያ ጎንደር ጎንደር የውሃ ማማ ገረብና ርብ ተከዜና መና መገጭና ጣና ቀሃና አርኖ ጋርኖ ወገራም መስክ ነው በውሃ ተሸፍኖ ጎንደር በጥምቀቷ የጣን ጢሱ ሽታ የወጣት ሆታ የእናቶች ልልታ ወዘናሽ ድምቀቱ ልዩ ነው ጥምቀቱ ባለ ማተቢቱ ጎንደር ሊቃውንቷ አለቃ ገብረሃና ተክሌ ገብረሃና የአካልዬ ምድር እማምዬ ጎንደር አስኳላ ቀመሱ ገሪማ ተፈሪ ከሰፊው ታሪክሽ ድርሻውን ሰፋሪ ጎንደር 44 ከአደባባይ ኢየሱስ በግምጃ ቤት በኩል ፊት ሚካኤል ድረስ ከቀሃ ኢየሱስ ወይ ገና ዮሐንስ እስከ አገር ተከሉ አበራ ጊዮርጊስ አሮጌ ልደታ ወይ ፈንጠር ልደታ ጃለው ተክለ ሃይማኖት ወይም ጎንደር ባት በጭንቃ ማላጇ በጫጭቁና ማርያም በከድሽ ጠናኝ ጎንደር ደብረ ቁስቋም ጎንደር አበቀለሽ እውነት አበቀለሽ ደስታ ይጎብኝሽ መቼም ክፉ አይንካሽ የቴዎድሮስ ምድር ምንኛ ታደለች አንድ ካሳ ዘርታ አልፍ ካሳ ፈራች አርጅታለች ስሏል መልሳ ደመቀች እሳት ነች ረመጥ ያልበሰለ አብስላ ሲነካካ ጠብሳ ጎንደር ዛሬም አለች እንደ ተከበረች የገብርዬም ማተብ መቼም የማትላላ በካሳ ተገምዳ በታንጉት ተውላ ለአካልዬም ቅኔ ዘመን ተሻጋሪ በገብረንና አልፎ ተክሌ ጋር አዳሪ የአረበኞች ወኔም ዘመን ተሻጋሪ በነደመቅ አልፎ ጎቤ ጋር አዳሪ እማ ጥበብሽ ሸማ ነው ማንነትሽ ትፍትፍ ነው ውበትሽ ማተብሽ ነው አደራሽ ቃልና ቀን ማበደሪያሽ ድልሽ ነው መጠሪያሽ ባለቀሚስ ነው ወንዱ ልጅሽ ምንትዋ ፈታይ እናትሽ አንቺ የጥበብ መጥለቂያ ዛሬም ፍትሄ እንደገና ሀገረ መንግስት ሽመና እሱ ነው የአንቺ ሚዛን ሀገር ሸምኖ ማሻገር ጎንደር ልናሽ አንበሳ ነው ሞገስሽ አንበሳ ገዳይ ዘፈንሽ ንግስት ያንቺ ግርማ እንኳንስ በአገርና በጉባይ በዓለም አይታይ እንግዳ ተቀባይ ከፊት ፊትሽ ፊትሽ ጀግንነት ነው ግብርሽ ግንባር ነው ነገርሽ ይሉንታ ገዳይሽ ይሉንታ መለያሽ ግድድር መጠሪያሽ ኩራትሽ ነው ገደር ዳሬ ግንባር ግብሬ ግንባር ነገሬ ቀብራራው ቀብራሪት የልጆች ስም ነው በጎብደድ ማስመሰል በአንቺ ዘንድ ውጉዝ ነው እንዴ ሲል መስክሯል አንቺን ያወቀ ሰው ከፊት ፊቱ ፊቱ የልብ የሚያደርሰው ይታወቅ የለም ወይ ድሮስ የጎንደር ሰው ንግስት ላልጨርሰው ዝናሽን በስንኝ የልጆችን ግጥም መቋጫ በድርኝ
ወልዷ ሳድጎኛ ላፈርና አፋሽ እናት ዓለም ጎንደር መቼም ክፋይን ካል አሁን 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 ጎንደር ይሄን ደሴ ከፍቶ የዘጋ ሰው የለም ታሪክሽ ባህር ነው ጎንደር እናት ዓለም ሰምጦ መቅረት እንጂ ዋንቶ ሞታል ሰምጦ መቅረት እንጂ ዋንቶ ሞታል Say you want to work, you have to love it, you have to love it, you have to love it.